ጨዋ ስነ ስርዓት ያላት ሴት ነው መፈልገው። በቃ እሱን እስከማየው ጓጉቻለሁ። እኔም ባል ለመሳያ ብዬ የምችለውን ሁሉ አሳየዋለሁ። አትሊስት ምን ያህል ኢፈርት እንደምሰጠው አሳየዋለሁ። None of these girls I was expecting to be LeBron James. ለደስታችን፣ ለጤናችን፣ ለጸጉርና ለቆዳችን May it never get old. ቢን ቲቪ በሚያዘጋጀው የላጤው ፕሮግራም የመጨረሻ ሰዓት ላይ ደርሰናል። በዚህ ሰዓት በጣም ፍቅር ያዘኝ ስለሆነ ላንቺ ስማይልሽ እንዴት ደስ እንደሚለኝ I'm sorry. እውነተኛ ሰው እንደሆንሽ በጣም ደስ አለ። እኔ ለግሌ ህይወት ላይ I've seen the worst and I'm here so that means something, right? እንዳንግ ባባ አርገው ለቀቁ ከበቃ ያስፈራራሽ ነው። ኃይለኛ ነሽ አስወይ ኃይለኛ ነው አምጪ ተመልካቾቻችን ከክፍል ክፍል ከምዕራፍ ምዕራፍ የተለያዩ አዝናኝ አስደናቂና ለማመን የሚከብዱ ታሪኮችን ከራሳቸው ከባለ ታሪኮቹ አንደበት የምንሰማበትና እውነትን ፍለጋ የምናንኳኳበት ዝግጅታችን ባለ ታሪኮቹ ተጀመረ። ዛሬው ባለ ታሪኮቻችን አንድ እንግዳ የሆነብን ወጣት አለ ሲሉ ወደ ስቱዲያችን ብቅ ብለዋል። እኛም ሁኔታውን የተለየ ሆኖ አግኝተነዋል። ወደ ባለ ታሪኮቻችን ዮሐንስ በላይ ይባላለሁ። የወንደሰን አብራዶ ጓደኛ ነኝ። አቤል ይባላለሁ። እንተዋወቅ። ዮሴፍ አስቦ ይባላለሁ። እንዳጣራነው ከሆነ የወንደሰን ብቸኛው ጓደኛ አንተ ነህ። እስኪ ስለ ትውውቃችሁ መቼ ነው ተዋወቃችሁት? እንግዲህ እኔ ራሴን ካወቅኩ ጀምሮ የወንደሰን አውቃለሁ። ስለዚህ ከልጅነት ጀምሮ እንተዋወቃለን። ያው ያንደ ሰፈር ልጅ ነን፣ አብሮ አደጎች ነን። እና እናቴ ስትነግረኝ ገና ከ7 አመት ጀምሮ ነው ወንደሰን መጥላት የጀመርኩት። ምድር ላይ እኔ እና እሱ እንኳን ብቻ ብንቀር ብቻዬን መሆን እንደምፈልግ ነው የምነግረው። ህይወቴን ለማዳን እንኳን ቢሆን ለሱ ያለኝን ጥላቻ ትያልተውም። የኔ እሱን መውደድ ለሀገራችን ሰላም ያመጣና መድኃኒት ቢሆን እና የእምነት አባቶች መጥተው ቢጠይቁኝ ቆይላስብበት መምላቸው ወንዴ ለሱ ምን አግረው ነገር ነው። መልኩ መልከ መልካም ይባል አይደል? መልኩ በጣም አስቸጋሪ የሚባል ነው። አስቀያሚ ማለት ይችላል። እና ብዙ በጣም ብዙ ፎቶዎች አበላሽቷል። ብርቄ የሆኑ ሞመንቶችን አበላሽቷል። ለእናንተ ፕሮግራም ራሱ እንዳላገኛችሁለት ሰምቻለሁ። ድሮ ልጅ እያለ ራሱ እናቱ በቃ ልደቱን ድል አድርጋ አስተካክብለት ፎቶግራፈር አጠራም ነበር። አምና ራሱ ለመረቂያ መጽሔት ላይ ፎቶን እንዴት አድርገን እናስገባው ይላል። በጣም ግራ እየተጋባን ነበር። ተማሪዎች ፎቶ የሚነሳበትን ቀን አሳስተው ነገሩት። ሌላ ይሰማነው ልክ ወንድዬ ሲወለድ ያዋለደው አዋላጅ ፊቱን ሲያየው ደንግጦ ከጁ እንደጣለው ማለት አባቱ ብቻ ሳይሆን እናቱ ራሱ የኔ ልጅ አይደለም ብላ የምትገደው አይነት መልክ ነው ያለው። ሰዓት አንጻር ወደ መጀመሪያው ጥያቄያችን እንግባ። እሺ። የቅርብ ጓደኛ እንደመሆን መጠን ከየመንደሩ ወጣቶች ለሱ ያላቸው ጥላቻ አንተ ከምን ጋር ታገናኘዋለህ የሚለው ነበር። ማለት ቀደም እንዳልኩ ነው እንኳን ሴት ልጅ የደባበሰች ምናምን ነገር ልትስመውና ለኛ ለወንድ ልጆች ራሱ መልኩ ትንሽ ከባድ ነው። ግን እንቆቅልሽ የሚሆንብን ነገር ሁሉም ሴቶች ማለት ይቻላል በጣም ነው የሚወዱት። ለዛ ይመስለኛል ጓደኞቻችን ትንሽ ከወንደሰን ጋር ያላቸው ሪሌሽንሺፕ ትንሽ የሆነው። በእርግጥ እዚህ የሚመጣ ነው ከሴቶቹ ጋር ባለው ግንኙነት ነው። እንዴት እንደሆነ ማጣራት እንፈልጋለን። ሰፈር ውስጥ የፈለገውን ሴት መርጦ የራሱ ማድረግ ይችላል ማለት ባለትዳር ብትሆን እንኳን። አንተ ምክንያቱ ምን ይመስላል? እንግዲህ ዛሬ እዚህ የተገኘነው እሱን ለማጣራት ነው። ወንደሰን በጣም ትልቅ ልብ ያለው ልጅ ነውና እሱን በማወቄ ሁሉ ጊዜ እድለኛ እንደሆንኩ አርቄ ነው ራሴን ቆጥረው።
መጀመሪያ የት ነው የተዋወቃችሁት? ጓደኛዬ ነበረች። በመጀመሪያ ስለሱ ብዙ ነገሮች ነው የነገረችኝ። ጓደኛሽስ የት ነው የተዋወቀችው? ለሷም ጓደኛዋ ነበረች የነገረቻት። የሆነ ፓተርን ይታየኛል። የጓደኛሽ ጓደኛስ እንዴት ነው የተዋወቀችው? የት ነው የተዋወቀችው? ስለሱ እንኳን ማውቀው ነገር የለም እና ባይሆን ስልኳን ሰጥቻችሁ ማጣራት ትችላላችሁ። ፕሊዝ ፕሊዝ። ከልጅነቴ ጀምሮ የተመኘኋትን ሴት እንዳለ አግኝቷል እና ፍቅረኛ የተባለች ሴት ደግሞ አልቀረውም እንዳለ ወስዷቸዋል። ግን አንድም ቀን ደግሞ ጉልበት ልጠቀምበት አስቤ አላውቅም። በጉልበት ልትመጣበት የሚሆን ሰውነት የለውም። ባለፈው ወር ግን የሆነ ጓደኛችን ነገሩ ሲበዛበት ጊዜ ትንሽ ገፍተር ሊያደርገው ወሰነ። ከዛ ምን ተፈጠረ? የተፈጠረው በፍጹም ያልጠበቅነው ነገር ነበር። ከእያንዳንዱ አስደናቂ የፈርኒቸር ስራዎች ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ምስጢራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነ ጥራቱ ዘላቂ ድምን ሰጥቶልኛል። ባንድ ጌታ ብቻ የደንበኞቼ ልብ ትርትር የሚያደርጉ ምርቶች እንዲሸጥ ረድቶኛል። ለደንበኞቼ ቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎም ምርቶቻችንን ቢፈልጉ ለመኝታው፣ ለቢሮ ኦሆኔ፣ ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረግልዎታል። ሹፌር እንጎ። ቀስተ ዳመና ደርሰናል። ሳት አይዞክስ አይዞ። በቃ ስምን ማን ልበል? አረጋኸኝ ይባላል። እሱ አያወራም እንዴ? ኮንድሾታል። ማሬላ ሳስመስለው ቁጭ አደረገው። እስቲ በወቅቱ ምን ተፈጥሮ ነበረ? ማለት እስኪ ሁኔታውን ንገረን። በወቅቱ በጊዜው ያኔ እንደዛ አሽቃብጠ ስትሄድ ምንድነው የተፈጠረው ነገር? ምን ገጠመ? አይሰማም እንዴ? አይሰማም? ይሰማል። ትንሽ ከርቀት ይቸግረዋል። ለዛ ነው የቅርቡ ነው። ምንድነው በጊዜው የተፈጠረው ነገር ምንድነው? እስቲ እያንዳንዱን ጊዜ አስታውሰ። ከየት ሚሊዮን ነው? ምንድነው መሰለህ? አይዞህ፣ ንፍጠህ መጣ ናናፍጠህ። ቆይ ስንወጣ ምንድነው ያለው? ቦታው ላይ ደረስኩ፣ ነገሮች በጣም የፈጠኑ ነበሩ፣ ቡጤዎች በዙብኝ። አይዞህ። እና ቡጤዎች በዙብኝ እና ለመንኩ፣ ተማጸንኩት። እና ቡጤዎች በዙብኝ በጣም። ከዛ በኋላ መማፀን ጀመርኩ፣ ለመንኩት። እሞትብሃለሁ፣ እባክህ እሞትብሃለሁ። እንግዲህ ወንደሰን ምን አይነት ጨካኝ ሰው እንደሆነ የሚያሳይ ይመስለኛል። እሞትብሃለሁ እያልኩት ተንበርክኬ፣ የስለት ልጅ ነኝ፣ ለእናቴ አንድ ልጅ ነኝ። እሞትብሃለሁ እባክህ። እንዴት ነው እንደተማረ ሰው በንግግር አናምንም። ሁለታችንም ኢትዮጵያዊ ነን። ቀና
ኢትዮጵያዊ ነን ሁለታችንም ኢትዮጵያ አይደለን እንዴ? እንዴት አንተሳሰረን? ኢትዮጵያ ከዚህ የተሻለ ስንጥረ እንዴት ኢትዮጵያ ማረኝ ያልኩት ነበር ግን እንደምታየው ነው በኋላ የተፈጠረው መናገር አያስፈልግም። ፍቅረኛው በሱ ምክንያት እንደተጣላችሁ ሲያውቅ ነበር ሊደበድበው የፈለገው። ህሊናው ካልወቀሰው ማለት ይሄ ልጅ ተማተ እዳ ነው የምትገበው እንደነገርኩ ገብቷል። ስለዚህ ህሊናው ካልወቀሰው በቃ የራሱ ጉዳይ ይደብድበው ብለን ነበር ዝም ያለው። ሄጄ የሆነ ነገር ነው ማረጎ ምናምን ብሎ ዝቶ ምናምን ሲነሳ ከተቀመጠንበት አንዳችንም ልናስቆመው አልሞከርንም ነበር። ከዛ ግን የሆነች አንድ 15 ደቂቃ በኋላ ስልክ ተደወለ ከሆስፒታል ነበር። ወይ በቃ ወንዴን ገደለው ምናምን ብለን ሆስፒታል ሄደን ለካ ግን ጉዱ የሆነው በሱ ነው። የሆነ ሲኖ የተራመደበት ነበር የሚመስለው። በጣም ነበር የደበደበው። ይሄ ነፍሰ ቀጭን ቀጫጫ ባስማት የቆመ ፓስታ የሚመስል ልጅ ሰው እንደዚህ ይደበድባል ብዬ እኔ ኤክስፔክት አድርጌ አላልቅም ነበር። በጣም ነበር የደበደበው። ወንደሰን እንደዚህ አይነት የጉልበተኝነት ባህሪ እንዳለው ታውቂ ነበር? ማለት የመታው ልጅ እስካሁን ድረስ ያለፈውን ታሪክ አያውቅም። ይህን ያክል ጉልበተኝነቱን ታውቂ ነበር? እንደዚህ እንደሚታየው አይደለም፣ በጣም ጉልበተኛ ነው። ሌሊቱን ሙሉ ሲዘል ራሱ ቢያድር ምንም የሚደክመው አይነት ሰው አይደለም። በጣም ጠንካራ ልጅ። ከዛ በኋላ ነው በቃ ልጁ ከአቅማችን በላይ እንደሆነ የተረዳ ነው። ከቻለ በቃ ሰፈር ውስጥ ሴት ይቀያየር፣ በቃ ሁሉንም ሴት የእሱ ያድርጋቸው ብለን ነበር ያሰብነው። በዚያ ምክንያት አንጣላም ከእሱ ጋር እና ግን እሱ እንደዛ አድርጎ ከመታው በኋላ የፈለገውን ያርግ የፈለገውን ያርግ ብለን ትተነዋል። ደግሞ ሁላችንንም ሊያሳጣን ከአባቱ ቤት ወጥቶ ተከራይቷል። እኛ በዚህ እድሜ ተጠዋሪ ነው እና ወይዘሮ ጌጤንም ሴቶቹን የሚያስነካቸውን ነገር ሳያስነካት አይቀርም። የቤት ኪራይ ጭራሽ አይከፍልም። ወይዘሮ ጌጤን ደግሞ ሁሉም ሰው ያውቃታል። ገና የቤት ኪራይ ሳይደርስ ነው የምታስጠነቅቀ። 15 ቀን ሲቀረው ነው የቤት ኪራይ እያለች የምትታወቅበት ሁላ የቤት ኪራይ በማለት ወይዘሮ ጌጤን የቤት ኪራይ ሳትከፍል መኖር ማለት ከባድ ነው። ከባድ ቦታ ነው ያሰራው። ሴትዮዋ ደግሞ የቤት ኪራይ እንደማያስከፍሉት ነው የሰማ ነው። እንዴ አለመክፈል አይደለም በ15 ቀን ሁለት ያደለ እንደ ቤት ኪራይ የሚጨምረው እኛ አናውቅም እንዴ? ይሄ ደግሞ መጣራት ያለበት ጉዳይ ነው። አዎ አከራዩ የሆኑትን ወይዘሮ ጌጤን ለማናገር ሞክረን ነበር፣ ፈቃደኛ አልሆኑም። እሱን እኮ ነው የምልህ። ሰፈራችን ውስጥ መንታዎች አሉ እና እነኚህ ልጆች አንድ አይነት ነው የሚለብሱት፣ አንድ አይነት ነው የሚበሉት፣ ሲሄዱ አንድ አይነት ነው እና እነኚህ ልጆች ሁለቱም ፍቅረኞቹ ነበሩ ለረጅም ጊዜ ማለት ነው። ከእሱ ጋር እርስ በርስ ስለነበራቸው ነገር ሁለቱም የሚያውቁት ነገር ነበረ። ስቲል ግን ረጅም ጊዜ አብረው ቆይተዋል። በረጅም ወቀሳ፣ በስንት ጭቅጨቃ፣ በሽማግሌ ምናምን ሁላ ማለት ነው እንደዚህ ዴት የሚያደርጋቸውን የሚይዛቸውን ሴቶች እንዲተው ተጠይቆ እነሱ ሴቶች እንደዛ ቢጣላቸውም ከኔ ሄዱ ቢላቸውም ዞሮ ዞሮ ጓደኞች ናቸው የሚሆኑት። በምንድን ነው የተለያያችሁት? የቀድሞ ፍቅረኛ ሊደበድበው ካሰበ በኋላ መቀጠል እንደሌለብን ነው የተሰማው። ከዛ በኋላ ቆሙ። አሁንስ ከወንደሰን ጋር ያላችሁ ግንኙነት እንዴት ነው? ስቲል ጥሩ ጓደኛሞች ነን። የመንደራችን ሴቶች በሙሉ እኮ ጓደኞቹ ናቸው። ምንድን ነው እየተካሄደ ያለው? ጉዳዩ እንዲጣራልን ነው የምንፈልገው። አሁን እኮ ነገሩ ወቀሳን ለማቅረብ አይመችም። ምንድን ነው ስፔሲፊካሊ እንዲጣራላችሁ የምትፈልጉት? በዚህን ያክል ደረጃ ሴቶች እሱን የሚወዱበት ምክንያት ምንድን ነው? ማለት የሆነ ምትሃታዊ ኃይል አለ ወይንስ እኛ እንደምናስበው ነው? ነው እኮ ምንድን ነው እኮ ነው እኛ ምናስበው ትልቅ ነው። እነኚህ ሁሉ ሴቶች አብረውት የሚሆኑት ምክንያት ትልቁ ሆኖ ከሆነ ስለ እነኚህ ልጆች ምንድን ነው ልንረዳ የሚችል? እንዴት ነው ወደፊት አይናችንን እያዩ አግብተው በሰርግ ድል ባለ ሰርግ አግብተው ቤተሰብ የሚመሰርቱት? ልክ ይህን ሁሉ የእሱን ታሪክ እኮ እናውቃለን፣ ግን እንዴት ነው አግብተው የሚመሰርቱት? በተከራየበት ግቢ እኮ ማትታይ አይነት ሴት የለችም። ከርቪ ያለች ኮካ ጠርሙስ፣ ኖርማል እንትን አለ፣ ስንጥር አለ፣ ሁሉም አይነት ሴት አለ። ማለት የሴቶች ደሴት እኮ ነው የሚመስለው ግቢው። እንዴ ግልጹን ማወቅ እንፈልጋለን፣ ይነገረን። ማለት የዚህን ጥያቄ መልስ እኔ እንዴት ብዬ ልመልስላችሁ እንደምችል ምንም አልተረዳሁትም። የቅርብ ጓደኛው እንደመሆን መጠን በእርግጠኝነት ትመልስልናለህ ብለን ያሰብነው አንተ ስለሆነ ምንም ልረዳህ አልችልም። ማለት መልኩ ብቻውን አስቸጋሪ ነው፣ እንኳን እንደሚመስል አውቅ ይቅርና። እስካሁን ስናደርግ የነበረው ማጣሪያ ግን የመንደራችሁ ወጣቶች እውነት ነው ብለው የሚከራከሩበት ነጥብ
ትንሽ ክርክር ብቻ ነው። አንቺ ግን እውነታውን ታውቂያለሽ ብለን ስለምንገምት ምናልባት ብትነግሪኝ። ይህን ጥያቄ እንኳን መመለስ አልፈልግም። ምክንያቱም ልክ ናቸውም ልክ አይደሉም ብልም ስለ ወንደሰን ፕራይቬት የሆነ ነገር መናገር ነው የሚሆንብኝ። ይህንን ጥያቄ ለመመለስ ፈቃደኛ ለመሆንሽ ግን ሌላ ትርጓሜ ነው የሚሰጠው። ማለት ጥያቄያቸው ልክ እንደሆነ ነው እያረጋገጠ ያለው። ልክ ናቸው ወይንም ልክ አይደሉም እያልኩ አይደለም ያለሁት። እያልኩ ያለሁት ከዛ ጋር ምንም የሚያገናኘው ነገር የለም ነው። ጥያቄው ሳይመለስ በመቅረቱ ከሚሰጠን ምቾት ይልቅ ጥያቄው በመመለሱ የሚሰፍነው ሰላም በልጦብን ነው እንጂ መልሱን ናፍቀ ነው። ጥያቄውን መመለስ አልፈልግም ነው እያልኩ ያለሁት። ምክንያቱም ከእሱ ጋር ምንም ፈጽሞ የሚያገናኘው ነገር የለም። እነሱም ቢሆኑ ችግራቸው ይህ ነው። ራሳቸውን ቆም ብለው ከመጠየቅና የተለያዩ ነገሮችን ከማሰብ ይልቅ የተለያዩ ነገሮችን እሱ የሚያደርጉት። ወንደሰን ማለት በጣም ሰጪ ልብ ያለው ልጅ ነው። አጠገቡ ያለችው ሴት ስሜት ለመረዳት ሲል የማይጨብጠው የማይልሰው ነገር የለም። በጣም በራስ መተማመን ያለው ደፋር የሆነ ወንድ ነው። በጉልበት ከመጡበትም እንደዛ። እነሱ ግን ሁልጊዜ ጥያቄያቸው ትልቅ ነው ወይም ትልቅ አይደለም ነው። ሴንስ አይሰጥም። የትኛውም ሴት ይህን ጥያቄ ለመመለስ ፈቃደኛ ልትሆን እንዳትችልም። ምክንያቱም ትልቅ ነው የሚለውን ነገር ካመነች ፈልጋ ልጁን ፐርሰናሊቲውን ሳይሆን ለመንተረስ ይዛ ለመራመድ እና መንገድ ላይ አሁን በቁምጣም ሆነ በቱታ አይታ ቁመቱን ተረድታ የቀረበችው ነው የሚመስለው። ማለት ያንን ፊቱን ስትል የተቀበለችው ነው የሚመስለው። ስለዚህ ይሄ ደግሞ ምን አይነት እንትን ያሰጣት፣ ምን አይነት ስም ሊያሰጣት ይችላል? ስለዚህ የትኛውም ሴት ትልቅ ስለሆነ ነው የቀረብኩት ምናምን ልትል አትችልም። ሁሉም ከእሱ ጋር የነበሩት ሴቶች ማለት ነው ሳይነጋገሩ ተደባብቀው ያለፉት ጉዳይ ነው የሚመስለኝ። ምክንያቱም አብረውት የነበሩበት ምክንያት ትልቅ እንዳለው ከሆነ ሁሉም ካወቁ የእነሱ ባህሪ ምን አይነት ሰዎች እንደሆኑ ይታወቃል ማለት ነው። በተዘዋዋሪ ምን እንደሚወዱም ይታወቃል ማለት ነው። ስለዚህ ተደባብቀው ነው ሁሉም ነገር ተደባብሰው ነው የሚያልፉ። ስለዚህ ጥያቄውን ስጠይቃቸው እውነታውን ከመናገር ይልቅ ባህሪው፣ ጸባዩ ምናምን ብለው ማአት ታሪክ ይደረድሩላል። ግን እንዳስተዋይ ሰው ነገሩ ስታጤ ነው የትኛውንም አይነት ባህሪ የእሱን ፊት አያስረሳም። ስለዚህ ጥያቄያችንን ሊመልስ የሚችለው ብቸኛው ሰው ዮሐንስ። ለቃለ መጠይቅ የጠራናት የቀድሞ ፍቅረኛውም ሆነ በስልክ ለማናገር የቻልናትም የቀድሞ ፍቅረኛው የወጣቶቹን ጥያቄ ሊመልሱልን አልቻሉም። አንድ ያለህን አንተ ነው። በጣም ይቅርታ አድርግልኝና ይህን መልስ ለመልስ ለምችል አይነት ጓደኛው አይደለሁም። ለዚህ ነገር ምንም ነገር ልልህ አልችልም። እሱም ቢሆን ግን ፈቃደኛ አይደለም ጥያቄያችንን ለመመለስ። ምክንያቱ ምንድን ነው ነው ብላችሁ የምታስቡት? ከሴቶቹ እየተከፈለው እንደሆነ ግልጽ ነው። መረጃ ለመሰብሰብ በሞከርንበት ጊዜ ሴቶቹ ወጣቶች መሆናቸውን አይተናል። ይህን ያክል ገንዘብ ይከፍላሉ የሚል ሀሳብ የለንም። አዎ፣ ግን ደግሞ ነገሩን ስታጤ ነው እነሱ ሴቶች ናቸው፣ እሱ ደግሞ ወንድ ነው። በእርግጠኝነት ሌላ የክፍያ ዘዴ አያጡ። አዝናሉ። ወጣቶቹ ጥያቄያችንን ሊመልስ ያልቻለው ከሴቶቹ አንዳንድ ጥቅማ ጥቅሞችን ስለሚያገኝ ነው የሚል ጭምጭምታም አለ። በጣም አዝናሉ። ሌላ ምንም ምልህ ነገር የለም። እሺ ወንደሰን፣ እንኳን ደህና መጣህ። እንኳን ደህና ቆያችሁ። የቀረበብህን ክስም እንዳሸነፍክ ሰምተናል። እውነት ነው። ያው ጉዳዩ ተጣርቶ ራስ መከላከል እንደሆነ ተረጋግጧል። ተጎጂው ግን በራስ መከላከል የደረሰበት አደጋ አይመስልም። ያው በጊዜው ራሴን ለመቆጣጠር በጣም ብዙ ጥሬ ነበረ። እሱም ቢሆን ድሬቱ በረድ ብሎ ወደ ራሱ እንዲመለስ ብዙ ጥሪ ነበረ፣ ግን ያው አልሆነም። ወይኔ ወይኔ፣ አረጊ ወንድሜን አረጋጋ። የዚህ ሁሉ መከራ መንስኤ ወንደሰን ነው። ወንደሰን ምን የመሰለውን ልጅ እንደዚህ አድርጎ አስቀመጠው። ምን የመሰለውን ልጅ! ወይኔ ወይኔ ወይኔ! አይኑ የለ የወለ አይኑ። ተጫዋች ልጅ ነበር። አሁን የሰው ጨዋታ አዳማጭ ሆኖ ቀረ። ብዙም አይሰማውም። የምትከተለውን ላይፍ ስታይል በተመለከተ በመንደራችሁ ወጣቶች ስለአንተ የሚወራ ኔጌቲቭ ነገር አለ። እሱን ደግሞ ታውቃለህ።
በዚህም ወጣቶች መገለል ምክንያት አንተ እየደረሰብን ያለን ነገር ማወቀላል ነው። እስቲ በእኩዮች መገለሉ ምን ይመስላል? ሰዎች ያው ከነሱ የተለየ ነገር ያለውን ሰው ማግደላቸው በእኔ አልተጀመረም። ግን ያው ምንም ቢሆን ሁሌም ልቤ እንደነካኝ ነው። ከአንተ አንጻር በትክክል ምክንያታቸው ምን ይመስላል? ያው የተለያዩ ሰዎች በተለያዩ ምክንያቶች መገለል ይደርስባቸው ነው። እነሱም ባናቅም እኔ በተለየ ተፈጥሮ ምክንያት ይመስለኛል። ሌላ ምክንያት ሊኖራቸው አይችልም ብለህ ታስባለህ? ሌላ ምንም ምክንያት ሊኖራቸው አይችልም። እነሱ ግን በተጨማሪነት የሚያቀርቡት ምክንያት ከሴቶች ጋር ያለህን ግንኙነት ነው። እሱ ሽፋናቸው ነው ማለት ማንነቴን ሳይጠየፉ የሚቀርቡኝ ሴቶቹ ናቸው። ግን ያው ጓደኞቼ ብቻ ናቸው። የሚቀርቡ ሴቶች ጓደኞች ብቻ እንዳልሆኑ በጣም ብዙ ጠንካራ ማስረጃዎች ቀርበውብሃል። ውሸት ሲደጋገም እውነት ይሆናል የሚባል አባባል አለ። የሚወራው ነገር ሁሉ አንዱ ከሌላው እያወራ ወይ ደግሞ በግሉ ራሱ እየፈጠረ የሚያወራው ነገር ነው እንጂ እውነታው እነሱ እንደሚያወሩት አይደለም። ሁሉም ሴቶች ጓደኞቼ ብቻ ናቸው። የፍቅር ግንኙነት እንደነበራቸው የነገሩን ሴቶችስ? እውነት ነው፣ የተወሰኑ ፍቅረኞች ነበሩ። ትልቅ ልብ እንዳለኝና ተጫዋች እንደሆንኩ ይነግሩኛልና ያው የሚቀርቡኝ በሱ ምክንያት ነው እንጂ ሰፈር ውስጥ በሚወራው ነገር አይደለም። እናሳ እንደተበዳይ ማለቃቀሱማ የማይቀር ነገር ነው። የሌባ አይነ ደረቅ። እስኪ የእሱን ህይወት እንየው። ላስረዳ። ቤት ኪራይ አይከፍልም፣ ልብስ አያጥም፣ ወጥ አያበስልም፣ እንጀራ አይጋግርም። ቆይ ልብስ አያጥብም ላይ ካልሲዮንም አያጥብም ቦክሰሩንም አያጥብም። ቦክሰር እንያዝ፣ ቦክሰር ሌላ ሰው ሲያጥብል እና ይሄ ሁሉ ቴክ ኬር ተደርጎለት ነው። በጣም ብዙ ብዙ ጥቅሞች አሉት። እንደዚህ የሚኖረው ምንድን ነው? ንጉስ ነው አይደለ? ልጁ እንደ ንጉስ ነው እየኖረ ያለው። ከስምን ጀምር። እኔ ዘለቀ በላይ እባላለሁ። ወንደሰን ዘለቀ በላይ ማለት የኔ ልጅ ነው። ዝግጅታችንን በልጆት ላይ ለመስራት ስናስብ እንደዚህ እውነት ይርቀናል ብዬ አስቤ አላቅም። በከሳሾቹም በኩል በወንደሰንም በኩል የሰማነው አንዳንድ ነገሮች እውነትን የሚናገሩ መስለው ነው የሚታዩት። በእርሶ እሳቤ ወንደሰን ላይ የሚጨምሩልን ነገር ይኖራል? እንግዲህ ወንደሰን ተልጅነት እስከ እውቀት ጊዜ ድረስ ባለው አስተዳደጉ ዝም ብዬ ሳየው ሳስተውል ባልንጀራ ማፍራት ላይ ማህበራዊ ኑሮ ላይ ይቸገራል የሚል ግምት ነበረኝ። ግን በኋላ እየቆየው እያየው ሲሄድኩ እንደተሳሳት ገባኝ። አሁን ነው ሴቶቹ ምን አይነት ሴቶች ናቸው? ቆንጆ እዛው ሰፈር ያሉ ናቸው። ልነግርህ አልችልም። ምን የትም የሚያምጣቸው አላውቅም። ብቻ እንደማያት ሁሉ አንዳንድ ጊዜ ዝን እላለሁ። እውነቴን ነው አይ ይላለሁ። መቼም የወለደ ታውቀዋለህ። ለምንድን ነው የሚያዝኑት? እሱ ላይ ማረፋቸው እኔን በጠበጠኝ እኮ ታየር መንገድ በለጠብኝ እኮ ነው የምልህ። አለፈ ወንደሰን። አባትህም ከወጣቶቹ ሳይድ ናቸው። የሚያውቁት እውነት አለ ማለት ነው። ከልጅነቴ ጀምሮ በመወሰናቸው ውሳኔዎች ይቀናብኝ ነበረ። ከሱ የተሻለ ልጅነት ነው ያሳለፉት። አሁንም ድረስ ግን ያ ቅናቱ አድርጎ ነው በቃ ከሰፈር ሰዎች ጋር አብሮ እንደዚህ አይነት ወሬ የሚያወራው። እንግዲህ ይኸውልህ እለቱ ቅዳሜ እለት ይመስለኛል ላስታውሳለሁ። እና እናቲቱ ምጠናባትና ድረስ ተባልኩና እየበረርኩ ሆስፒታል ደረስኩ። ሆስፒታል ደርሼ ማዋለጃው ክፍል ገብቼ ስደርስ ወልዳለች። መቼም ያው ቢያደክማትም ደስታዋ ወደር አልነበረው። በኋላ እንዲህ ሳየው ጊዜ ያው መልከ መልካምም አይደለም መቼም
ፈጣውን የተጠቀደለበትን ገለጥ አድርጌ ሳይ ጊዜ ከደዋልኩት ሁለቴ ነው ምድር ይሄ ነው ሰው ማለት አልኩት። ሁነኛ ነገር አለው። ያንን እንዳየው ወንደሰን አልኩት። እኔ ወንደሰን አልኩት። ሴት ልጅ ከወንድ ልጅ በተለያዩ ምክንያቶች ወንዱን ልትወድ ትችላለች። ምናልባት ጸባዩ ሊሆን ይችላል ወይ ደግሞ ሌላም ነገር ሊሆን ይችላል ብለው አላሰቡም? እንዴት አላስብም? ማስባለሁ እንጂ ጠባዩም ላይሆን እኮ ይችላል። ጠባዩም ላይሆን ይችላል። ጠባዩ በጣም እንደ ርጋፊ ጠባይ ይዞ አብራ የምትኖር ሴት አለች። ለምን ፍላጎት አለ። ስጋ ፍላጎት ይባላል። አሁን እኔ እንግዲህ የወንደሰንነት አይታታል ምን ያኖረሃል ብትለኝ፣ አሁን እሷ ሰማይ መሬት ነው የምታዞርብኝ ፍቅራችን ላይ። እውነቴ ነው። ከእናቴ ጋር ጥሩ ግንኙነት አልነበራቸውም። መጠጥ ያበዛ ስለነበረ ብዙ ይጨቃጨቁ ነበረ። ብቻ የተረጋጋ ሕይወት አልነበረውም። መልከ ጥፎ በስም ይደግፉ ይባላል አይደለ? ሊናገሩ ፈርተት ነው እንጂ መልከ ጥፎ ሰው ይደገፉ ነው የሚባለው። ገባ? እነዚህ አልኮ ሴት ወይ ልጆች እሱን ብለው የሚመጡ ኪሳራ ናቸው። እሱም ኪሳራ ነው። ደግሞ ልጅ አትክሰር። አይ ጠንከር በል እንጂ በርታ በል ጠንከር በል አይዞ፣ ጠንከር ማለት አለብህ። ይኸውልህ እንደ አባት ልጅህ ቢያሳካው የምትኮራበት ነገርና ልጅህ ቢያሳካው የምትቀናበት መስመር በጣም ቀጭን ነው። ወንደሰን ደግሞ ያንን መስመር ጥሶታል። እና የአባቱ ቅናት እኔ የሰው ልጅ ተፈጥሮ ነው ብዬ ነው ማስቡ። ያ የተፈጠረበት የቅናት ስሜት ከወጣቶቹ እንዲወግን ያደረገው ነው ብለህ ታስባለህ ማለት ነው? በትክክል። ስለዚህ አቶ ዘለቀ የሚያቀርቧቸውን ማስረጃዎች ፈጥሯቸው ነው ማለት ነው በአንተ ሀሳብ? ይኸውልህ ልጅ እያለን ዘለቀ ለይቱ ሙሉ ጠጥቶት በውስጥ ሲያድር እንዳየሰው። ልጅ እያለን ዘለቀ ለመጠጫ ፈልጎ ከሰፈሩ ሰዎች እያጭበረበረ እንዳየሰው። በዛ ላይ ደግሞ የዘለቀን ኩራት እንደሚያቅሰው ይህን ነገር ከማድረግ ወደኋላ እንደማይል 100% እርግጠኛ ነኝ። ስለዚህ በትክክል ዋሽቷል ማለት ነው። ወጣቶቹ ከሚያነሱት ጥያቄ በተገናኘ ለጉዳዩ መፍትሄ ከመስጠት አንጻር አንዳንድ መረጃዎች እጥረት አለብን። እነዚህ በሁሉም አቅጣጫዎች የተለያዩ እውነቶች ስላሉ ትንሽ ተቸግረናል እውነታውን ለማግኘት። ሳይዝ ማተር ያደርጋል ብለሽ ታስቢያለሽ? ሴቶቹ ለምንድን ነው እናንተ እጅ ላይ መበርከት ያቃታቸው? ይዘገያል እንጂ አህያ ይጅብ ናት የሚባል አባባል አለ። ሚቻል ነገር አለ። ራስ ወዳድ ናቸው። የራሳቸውን ስሜት መንከባከብ ብቻ ነው ግድ የሚሰጣቸው። ባለን አቅም ሁሉ አሟጠን ፍቅራችንን ልንገልጽላቸው እንሞክራለን። እንዲሁም አንድ ጓደኛችን ሰላም የምትባል ጓደኛውን ተነቅሷት ንቅሳቱ ሳይደርቅ ነበረ ወደ ወንደሰን ሄደችው። ታዲያ ንቅሳቱ ምን አደረገው? ለሀገራችን የሚል ጨመረበት። አሁን እንደ አሽቃባጭ ሰላም ለሀገራችን የሚል ንቅሳት ይዞ ነው የሚዞረው በየመንገዱ። እነ ሰዎች እንዲሁም ሀገር ወዳድነቱን ምናምን ሲገልጹለት ስቅስቅ ብሎ ያለቅስልሃል። መነፋረቅ ነው ሁሌ እሱ ነገር ስለሰለቸን እኛም በቃ አገለነዋል። አብራቸው ስላለችው ሴት ክብር ስለመጨነቅና እሷን ከመስማት ይልቅ የማንም ነጭ ስላንከባለለው ኳስ ሲጨቃጨቅ ይውሉና ፍቅረኛቸው ጥላቸው ስትሄድ የተለያዩ ሰበቦችን መደርደር ይጀምራሉ። አሁንም ቢሆን የሴቶች ክብር በልጦባቸው ሳይሆን መበለጥ ስለማይፈልጉ ብቻ ነው። ፍቅራቸውን የሚገልጹበት መንገድ ዘመኑን አይመስልም ሊባል ይችላል። በትክክል በጣም ኋላ ቀሮች ናቸው። ፍቅረኛቸው ትታቸው ስትሄድ ራሳቸው ላይ ቆም ብለው ከማሰብና ከመስራት ይልቅ የተለያዩ ወንዶችን ስም እየጠቀሱ እንደዚህ ማስረጃ የሚያቀርቡትም ለዛ ነው።
ቆይ ለምንድን ነው ፍቅረኛ አንስም ታቱ የምትደረገው የምትነቀሰው? እኛ አልፈልገው ምን ይሰራልን? ይሄ ሁሉ አለ መግባባት የተፈጠረው ወጣቶቹ ዘመኑን ካለመረዳታቸው ነው ባይነሽ? በትክክል እንጂ ሳይዝ ማተር ያደርክ እንዴ ነው? ሳይዝ ማተር ማያደርግ እንዴ? የተፈጠረው ህግ እኮ ነው። ምን እንዴት ነው ሳይዝ ማተር ያደርግም ተብሎ የሚካደው? መቼም አካፋም ግሬደርም ያለው ሰው አንድ አይነት አቆፋፈር ይቆፍራል ብለህ አታምነማ። እስካሁን የተረዳነው ነገር ቢኖር ችግሩ ሴት ልጅ እንደሚቆፈር መሬት ማየታችሁ ነው። ይሄ በቁስላችን ላይ አሲድ እንደመጨመር ነው የምቆጥረው እኔ። ምንም ነገር ቢመጣ አላወጣውም ያልኩትም ማስረጃ ነው መዘረግፈው። ዛሬ ሁሉ ነገር አወጣዋለሁ። ዛሬ ምንድን ነው ማስረጃው? ማስረጃ ፎቶ አለኝ። ቆይ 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 ፎቶን አይደለም ፎቶን አታሳየኝ፣ አስረዳኝ። ጉድ አላየህም? መጀመሪያ አስረዳኝ። ጉድ አላየህም? መጀመሪያ ይውልህ ይሄ ፎቶ እንዴት ይላ? ይሄን እንዴት ላስረዳ? ይሄ ውስጥ ተው እንዴት ላስረዳ? ይሄን ተው ዙም አርገው። ይሄ ውልህ ዙም አርገው